ከፊታችን ጊዜ ሰው መኖሩ በጣም ጥሩ። ከኢያሱ ፊት ሙሴ ነበረ፣ በጣም ለሰናል። ከጢሞቴዎስ በፊት ጳውሎስ አለ፣ በጣም ትልቅ ለሰናል። ከኤልሳ ፊት ኤልያስ አለ፣ በጣም ትልቅ ለሰን ትወስዳላችሁ። በጣም እግዚአብሔር የባረከው ሰው ከፊቱ ካለው ነገር ለሰን የሚወስድ እንደ መንግስት እኮ ለሰናል። ከኛ በፊት የነበሩ መሪዎች ያደረጉትን እንኳን አይደለም ለመልሰን ማድረግ። ያ ውድቀት ምንድን ነው የፈጠረው? ከኛ በፊት የነበሩ ምን አደረጉ? ኃያላን እንዴት ወደቁ እኮ ይላል። አብዛኛው መንገዳችን የትዕቢት መንገድ ሆነ። ትዕቢተኛ ሆኖ እግዚአብሔር ጋር ማን ቆመ? ናቡከደነጾርና ታውቃላችሁ አይደል? እሱ ታሪክ እቺ ባቢሎን ለክብሬ ገነባዋት ነው ሲል ወደ አውሬነት የቀየረው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታኑ ግን ጸጋን ይሰጣል። በሰው እጅ ላይ ውሃ ለማፍሰስ ራሳችንን ዝቅ ያደረገ ዝቅ እናደርጋለን ማለት ማንነታችንን እንተዋለን ማለት አይደለም። የማይረበሽ ማንነት። ኢየሱስ በረትም ይወለድ በአህያ ውርንጭላ ላይም ተቀምጦ ይሄድ፣ አይረበሽም። አትረበሹ። የማንነት ቀውስ አያጋጥማችሁ። የአእምሮ ቀውስ አለብን። በጣም አብዛኛው ሰው የማንነት ቀውስ አለበት። እግዚአብሔር ይባርክ ሲባል ትንሽ ደስ ይለዋል። እንትን ግን ምን አይደለ ሲ ለገንቢ ነገሮች ትንሽ ከፍ የሚያደርግ ነገር አለ። ትንሽ ክሪቲሳይዝ የሆነ ነገር ደግሞ ሲሆን ከማንነት ቀውስ በጌታ በኢየሱስም ነፃ መውጣት ይሁን። በጣም እኮ ቀውስ አለ። በቃ ማንረካ ሆነናል። በቃ ዘመኑ ራሱ በጣም ከባድ ሆናል። ያለንን ነገር ሁሉ ታጥቀን ለማሳየት በቃ ቆርጠናል። ምንም ይኑረን ትንሽ የተሻለች ነገር ካለችን በቃ እሷን ለማሳየት ቆርጠን ተነስተን ሌሎች ከኛ እንደሚሻሉ በትህትና እንቁጠር። ሀምብል አዋጪ መንገድ አይደለም። አሁን ምነግራችሁ በጣም የጅል መንገድ ነው። አዋጪ መንገድ አይደለም። ብዙ ቻሌንጅ የሚያደርገን ነገር ግን በሁለት መሀል አይሆንም። የሆነ እግዚአብሔርን ነገር ከፈለግን ጠፋን ትልቅ የእውነት ከነካችሁ ደግሞ ይህንኑ መንገድ ነው የሚያስኬደን። በኤልሳና በኤልያስ ላይ ተመስርተን የጀመርነው ሐሳብ ነበር። የመጀመሪያው ሳምንት ላይ ስለ ሁለት እጥፍ መንፈስ ተካፍለን ነበር። ከዛ በሚቀጥለው ደግሞ ይሄ መንፈስ ይሄ ቅባት የሚመጣበት መንገዱን የቅባቱ የሚመጣበት መንገዱን በሚል ከኤልሳ ሕይወት ማየት ጀምረናል። ለመነሻ እንዲሆነን አንድ ሐሳብ ከአንደኛ ነገሥት ላይ እናንብብና እግዚአብሔር ያስተምረናል። ቀጣይ ነገር አለ፣ በዚያ አይደመደምም። እኛ አማኝ ነን ማለት ህይወት በዚህ የሚደመደም ቢሆን ኖሮ እግዚአብሔር ነገር እዚህ ጋር ቢያበቃ ኖሮ መኖር ምንም አይሰራም። መኖር ትርጉም ያለው ቀጣይ ነገር ካለ ብቻ። ቀጣይ ነገር ካለ፣ ያላለቀ ነገር ካለ፣ እግዚአብሔር የሚሰራው ነገር ካለ ነው መኖር ደስ የሚለው። ነገን ስናስብ ከጨላለመብን መኖር ትርጉም አይኖረውም። ነገ ግን ከእግዚአብሔር የተነሳ የተሻለ ነው። የተሻለ ቀን ይመጣል አይደለም፣ ባልተሻለው ቀን ላይ የተሻለ እግዚአብሔር ሀሳብ ግን ይመጣል። እግዚአብሔር በነገ ላይ የበላይ ነው። እግዚአብሔር በነገ ላይ የበላይ ነው። እግዚአብሔር የማያውቀው ነገ የለንም። እግዚአብሔር ያልቀደመው ነገ የለንም። እግዚአብሔር ከፊት ያልወጣበት ነገ የለንም። ወገኖች ልባችሁ ማበርታት ፈልጋለሁ። እግዚአብሔር የሌለበት ነገ የለንም። ነጋችንን ፈቅዶ ከገባን ነጋችን ውስጥ እግዚአብሔር አለ። የማይመስሉ ነገሮች እንኳን ቢያጋጥሙን ክፉን ለበጎ የሚቀይርልን አምላክ፣ መልካም የሆነው አምላክ ከፊታችን አለ። እግዚአብሔር የተባረከ ይሁን። ስለዚህ ቀጣይ ነገር እንዳለው ሰው ነው የምናነበው። አይደመደምም። ለመነሻ እንዲሆነን ላንብብላችሁ። አንደኛ ነገሥት ላይ ምዕራፍ 19 ላይ ከቁጥር 14 ጀምሮ ወይ ደግሞ 13ኛው ላይ ወረድ ብዬ ኤልያስ ወይ አንደኛ ነገሥት 19:13 ላይ ኤልያስ ወይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ ይላል። ምን ታደርጋለህ በዚህ? ያው ጥያቄ ነው። ጥያቄ ከሆነ መልስ ይፈልጋል። ምን ታደርጋለህ በዚህ? ስፍራ አይደለም ማለት ነው። ቦታ አይደለም። እዚህ አይደለም አንተን የምፈልግህ። እዚህ ፈርተህ ደንግጠህ ተሯሩጠህ እዚህ እንድትመጣ አይደለም የምፈልግህ። ምን ታደርጋለህ በዚህ የሚል ድምፅ መጣለት። የኤልያስ መልስ ቁጥር 14 ላይ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። የእስራኤል ልጆች ቃል ኪዳንን ትተዋል፣ መሠዊያችን አፍርሰዋል፣ ነቢያትን በሰይፍ ገድለዋል፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻለዋል። ይሄ በጣም መጥፎ መንፈስ ነው። የብቸኝነት መንፈስ ብቻችሁን እንደቀራችሁ የሚያስቆጥር ማንም እንደሌለ፣ አንዳንዴ ወደ ላይ እግዚአብሔር እንደሌለ፣ አንዳንዴ ወደ ጎን ሰው እንደሌለ፣ ብቻችሁን እንደቀራችሁ የሚያስቆጥር መንፈስ ነው አለ መንፈስ። በነገራችን ላይ እኔ እንዲህ አይነት መንፈስ ተሰምቶኝ ያውቃል። በጣም ብዙ ጊዜ ተሰምቶኝ ያውቃል። ማሸንፈው ግን በእውቀት ነው ማለት። በቤተሰብ መካከል ተከባችሁ፣ በሰው መካከል ተከባችሁ ብቸኝነት ሊሰማችሁ ይችላል። እሱን ግን የምናሸንፈው እግዚአብሔር ከእኛ ጋር አለ በሚለው ነው። ለኤልያስ ሲሆን ከባድ ነው። ብቻዬን ቀርቻለሁ። ጀግናው ኤልያስ ማለት
ስንት ነገር ሲሰራ የነበረው ኤልያስ ብቻዬን ቀርቻለሁ አለው። የእግዚአብሔር መልስ ነው ደስ የሚለው። ቁጥር 15 ላይ እግዚአብሔር አለው ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያ በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛኤልን ቅባው፣ በእስራኤል ላይ ንጉሥ ይሆን ዘንድ የናሚስን ልጅ ኢዩን ቅባው፣ በፋንታም ነቢይ ይሆን ዘንድ የቤሎሃምን ሰው የሳፍጥን ልጅ ኤልሳን ቅባው። ከአዛኤል ሰይፍ ያመለጠውን ሁሉ ኢዩ ይገለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳ ይገለዋል። እኔም ከእስራኤል ጉልበታቸውን ለበዓል ያላንበረከኩ ሁሉ በአፋቸው ያልሳሙትን ሁሉ 7000 ሰዎች ለእኔ ያስቀራሉ። ብቻችሁን አይደላችሁ፣ ማታቋቸው አሉ። ስላልተገለጡ የሉም ማለት አይደለም። ኤልያስ ስላላያቸው የሉም ማለት አይደለም። እናንተ የሚያብከነክናችሁ ነገር የሚያብከነክናቸዋሉ። እናንተ የሚርባችሁ ነገር የሚርባቸዋሉ። እናንተ እግዚአብሔር የምትሉትን ነገር የሚለዋሉ። አንዳንዴ ብቻችንን የቀረን ሊመስል ይችላል፣ ግን አለ እግዚአብሔር የሰወረው ደግሞ የሚገልጠው አለ። ከዚያ ቁጥር 19 ላይ ከዚያ ሄደ ይላል የሳፍጥ ልጅ ኤልሳን። ይህን ቃል ነው በደንብ ትኩረት አድርገን የምናየው። በአስራ ሁለት ጥማድ በሬዎች ሲያርስ እርሱም ከአስራ ሁለተኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹን ተወ፣ ከኤልያስም በኋላ ሮጠ። ሮጦ አባቴና እናቴን ስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አድርጌልሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎችን ወስዶ አረዳቸው። ዋው! ስጋቸውንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር ይላል። ጸልይ። ሃሌሉያ። እንቀመጣለን። አሁን ባነበብኩላችሁ ክፍል ከዛኛውን በፊት በነበረን ትንሽ አንድ ሁለት ደቂቃ ወደኋላ አንድ የመለስ ልበልና ሀሳቡን እንድናያይዝ። እግዚአብሔር አሁን ባነበብነው ክፍል ላይ በኤልያስ በኩል ኤልሳ ጋር መጥቶ ነበር። መጎናጸፊያውን ጥሎበታል። መጎናጸፊያውን ከጣለበት በኋላ ላይ ኤልያስ ሊነጠቅ ሲል እግዚአብሔር ወደ ራሱ ሊወስደው ሲል ከኔ ከመወሰዴ በፊት የምጠይቀው ነገር ምንድን ነው? በቃ ሳልወሰድ የምጠይቀውን ነገር ንገረኝ እና ኤልሳ በጣም አስደናቂ ነገር ጠየቀ። ይገርመኛል። አንተ ላይ ያለው መንፈስ ሁለት እጥፍ ሆኖ እኔ ላይ ይምጣል። ኤልሳ ብር አልጠየቀም። ኤልሳ ወርቅ አልጠየቀም። ኤልሳ በጣም ሀብታም ሰውዬ ነው። ባሪያዎች የነበሩት የሚያርስ የሚያሳርስ ነው። ያርሳልም ያሳርሳልም። የብር ችግር የለበትም። የሀብት ችግር የለበትም። ሀብት ከሆነ ነበረው፣ ዝና ከነበረ ነበረው። ታዋቂ ገበሬ ነው። በዛን ጊዜ በአስራ ሁለት ጥማድ በሬ ማረስ በጣም ትልቅ ሀብት ነው። አንተ ጋር ያለው መንፈስ እኔ ጋር ሁለት እጥፍ ሆኖ ይምጣ አለው። ሁለት እጥፍ መንፈስን በሁለት መንገድ አየ ነው። አንደኛው ተአምራት የሚደረግበት መንፈስ ሲሆን፣ ሁለተኛው ግን ለእግዚአብሔር የምንቆምበት መንፈስ ነው። ኤልያስ ያለው ለሰራዊት ጌታ ለእግዚአብሔር ቀንቻለሁ ያለበት ይሄ የኤልያስ መንፈስ ተአምር አድራጊ መንፈስ ብቻ ሳይሆን ለእግዚአብሔርም የሚቆም መንፈስ ነው። ለእግዚአብሔር የሚወግን የሚወራረድ። ብዙ ሰው ቅባት ፈላጊ እንደሆነ ታውቃላችሁ። በየቤተ ክርስቲያኑ የሚለጠፉ ብዙ ማስታወቂያዎች አሉ። የቅባት ቀን ነው፣ ቅባት የመካፈል ቀን ነው፣ ሁለት እጥፍ ደብል ፖርሽን ይመጣበት ማአት ማስታወቂያ አለ። አንድም ግን የኤልያስን ተአምራት የሚያደርግበትን መንፈሱን እንጂ ለእግዚአብሔር የቆመበትን መንፈሱን የሚፈልግ ሰው ግን እኔ አልገጠመኝ። ለእግዚአብሔር የቆመ ለእግዚአብሔር የሚወግን ሁለት እጥፍ መንፈስ ባለፈው አንስተነዋል። አንደኛው ቅንዓቱ ነው። ኤልያስ ላይ ያለው ቅንዓቱ ለሰራዊት ጌታ ለእግዚአብሔር ቀንቻለሁ የሚልበት ነው። ሁለተኛው ደግሞ ቅባቱ ነው። እኔ ከቅባቱ ቅንዓቱ መቅደም አለበት ብዬ አስባለሁ። ቅባቱ ቅንዓት ላይ ካረፈ ያ የእግዚአብሔር ሐሳብ ሙሉ ለሙሉ ይፈጸማል። ቅባቱ ራስንም ማገልገያ፣ ዝናንን ማገልገያ፣ ሰውነትን ማገልገያ፣ ክብርን ማገልገያ አይሆንም። ክብርን ማገልገያ እንዳይሆን እግዚአብሔር በቤተ ክርስቲያን የሚያፈሰው ቅባት ቅባት ስል የተለየ ትርጉም የለውም። ቅባት ማለት እግዚአብሔር የተለየ ዓላማ ለመስራት በእናንተ ውስጥ አክቲቭ የሚያደርገው መንፈስ ነው። በተለየ መንገድ በእናንተ ውስጥ የሚሰራበት መንገዱ ነው ቅባት የሚባለው። ያ መንገድ ወይ ደግሞ ስራው ብዙ አይነት ሊሆን ይችላል። ግን እግዚአብሔር በእኛ ከመስራቱ መቅደም ያለበት ለእግዚአብሔር የሚቀናው በቃ የእግዚአብሔር ነገር ግድ የሚለው ይሄ ሁለት እጥፍ መንፈስ በእኔ ላይ ይምጣ አለው። ይህንን ከማለቱ በፊት ግን አሁን ያነበብኩላችሁ ላይ ልመለስና ኤልያስ በመጣህበት መንገድ ሂድ ተመለስ አለው። ኤልሳ ከኤልያስ ድካም የተወለደ ነው። ኤልያስ ሲጨርስ ኤልሳ ጀመረ። አሁን በቤተ ክርስቲያንም በምድራችን ላይ ያለቀ የሚመስል ነገር ብናይ፣ የደከመ የሚመስል ነገር ብናይ እሱ መጨረሻው አይደለም፣ የሚቀጥል ነገር አለ።
ሰው ሲጨርስ እግዚአብሔር ይቀጥላል ይቀጥላል። ኤልያስ ጨርሶ ሊሆን ይችላል፣ በቃይ ብሎ ሊሆን ይችላል፣ ካባቶች ያልበልጥም ብሎ ሊሆን ውሰደኝ ብሎ ሊሆን ይችላል። ኤልያስ እግዚአብሔርን ያገለገለ ሰው ስለሆነ እግዚአብሔር አይቶ በክብር ይወስደዋል። ግን እግዚአብሔር ነገር ይቀጥላል ይቀጥላል። ለጌታ ነገር እንዲቀጥል በመጣህበት መንገድ ተመለሳል። በመጣህበት መንገድ ተመለስ፣ ባንተ ፈንታ ነብይ እንዲሆን ተቀባልኛል አለው። ኤልያስ አለመቃወሙ ደስ ይላል። የምን ባንተ ፈንታ ነው አለማለቱ ደስ ይላል። በእኛ ፈንታ ቢቀባልን ምንም ባይመስለን፣ አሁን እኛ ብቻ እንድንሆን እኮ ነው የምናስበው። ባንተ ፈንታ ቢል ቅር የሚለው ብዙ ነው። ባንተ ፈንታ አስነሳለሁ ይለው እኔ ቴጄ ነው ይላል። ቅር አላለውም፣ እሺ ብሎ ትሄዳ። ኤልሳን እያረሰ አገኘው። 12 ማዶች 12ኛው እሱ ይዞት፣ ሌሎች ባሪያዎች ወይንም እርሻው ላይ የሚሰሩ ሰዎች አብሮ እያረሰ ወስዶ መጎናጸፊያውን ጣለበት። በደምብ ስሙኝ። የቅባቱ መንገድ የሚባለው በኤልያስ በኤልሳ ላይ መጎናጸፊያው ከመጣበት የኤልያስን መጎናጸፊያ እስካነሳበት፣ ልክ ኤልያስ ሲወሰድ መጎናጸፊያውን ጥሎት ነው ሄደው። መጀመሪያ ሲያስነካው ኤልሳ ላይ አልቀረም፣ መጎናጸፊያው ተመልሷል ኤልያስ ላይ። እንደተመለሰ የምታውቁት ሁለተኛ ነገሥት ላይ ኤልያስ ሲወሰድ ኤልሳ የኤልያስን መጎናጸፊያ አነሳ ይላል። ኤልያስ ይዞት አልሄደም፣ ትቶት ነው ሄደው። መጀመሪያ ግን ሲያስነካው እዛው ላይ አልቀረም። ሲያስነካው መጎናጸፊያውን ኮኔክትድ ነው የሆነው፣ የሆነ መንፈስ አገኘው። ቀባልኝ ነው ያለው አይደል? ቀባልኝ ከተባለ የሆነ ነገር እኮ መፍሰስ አለበት። አልፈሰሰም። ቀባልኝ ማለት እግዚአብሔር ዘይትም አፍሶ ይቀባል፣ እንደገና ደግሞ በመጎናጸፊያም ይቀባል። ልክ መጎናጸፊያው ሲነካው ድንገተኛ ነገር አይመስለኝም፣ በልብ ውስጥ ያለ ይመስለኛል። ኤልሳ የሆነ ነገር ንክት አድርጎት ወዲያው ይሄንን የሚያክል ትልልቅ ውሳኔ አይወስንም። እንደነካው ምናልባት ኤልያስ ኤልሳና እግዚአብሔር እያወሩ ይሆናል። አንድ ቀን የእግዚአብሔር ነገር ይመጣል። አንድ ቀን እግዚአብሔርን የማገለግልበት ነገር ይፈጠራል። አንድ ቀን እግዚአብሔር እኔን ወደፈለገበት ወደ ዋናው ዓላማ ይሄዳለሁ የሚልበት የሆነ መቃጠል ውስጡ ሳይኖር አይቀርም። ምክንያቱም እንደነካው ወደ ሪያክት ማድረግ አይቻልም የሆነ ነገር ውስጣችሁ ከሌለ። እዚህ እኮ ነው መንፈስ ቅዱስ አንዳንድ ጊዜ የሆነ ነገር ሲናገራችሁ በጣም ሪያክት የሚዳረጉት እናንተ ውስጥ ነገሩ ስላለ፣ እናንተ ውስጥ ስላለ ነው እኮ ኮንፈርሜሽን ነው። ልክ መጎናጸፊያው ሲነካው መጎናጸፊያው ከነካበት ጊዜ ጀምሮ መጎናጸፊያውን እስከሚያነሳበት ጊዜ ድረስ የሄደበት መንገድ አለ። ያ ነው የቅባቱ መንገድ የሚባለው። ይሄ መንገድ በጣም ወሳኝ መንገድ ነው። ፕሪንስፕል ቤዝድ ነው። እድሜ ያረዝማል። አገልግሎትን ዳር ድረስ ያስኬዳል። አገልግሎትን ሁላችንም እዚህ መተን እንሰብካለን ማለት አይደለም። በያለንበት ቦታ እግዚአብሔር በእኛ ያለውን ሐሳብ እንዲፈጽም የሚረዳ መንገድ ነው። መጀመሪያ ምንድነው ያደረገው? ባለፈው አይተነዋል። ልክ እንደነካው መጣና አንድ ጊዜ ቤተሰቦቼን እንድስም ፍቀድልኛል። አንድ ቤተሰብ ልሰናበታል። ዛሬ የመጣ ነገር የከረመበትን ቤተሰብ እንዴት ያሰናብተዋል? አዲስ የመጣ ነገር የቆየን ነገር እንዴት ያሰናብታል? ልሳማቸው ማለት ልሰናበታቸው ነው። ልሰናበታቸው የወለዱት ናቸው፣ ያሳደጉት ናቸው፣ የከረምበት ነው። መሰናበት እፈልጋለሁ። አሁን ሊትራሊ እናትና አባትን ከመሰናበት ጋር የተያዘ አይደለም። የእግዚአብሔር መንካት፣ የእግዚአብሔር መንፈስ ወደኛ መምጣት አንዳንድ አብረናቸው ልንሆን ከማይገቡ ነገሮች ጋር ያሰናብተናል። ደባል አይሆንም፣ አይቀላቀልም። ተቀላቅሎ ቅባት መቀላቀል አይፈልግም። የሚገርማችሁ ቅባት ስል መንፈስ ቅዱስ ማለት ነው። በእናንተ ውስጥ በተለየ መንገድ የሚሰራው መንፈስ ቅዱስ ተቀላካናን ነገር በቃ እንሰናበታል። ከማይሆን ነገር እንሰናበታለን። ከማይገባ ነገር እንሰናበታለን። እንድንሰናበት የሚያደርገን ግን ፈልገን አይደለም፣ ወደን አይደለም፣ የተነካንበት መነካት ነው። ይህንን እኮ ኤክስፒሪየንስ አድርጋችሁ ታውቃላችሁ። ከተነካችሁበት መነካት፣ ከተካፈላችሁት ጸጋ፣ እግዚአብሔር በእናንተ ላይ ካመጣው መንፈስ የተነሳ እኮ እስካሁን በነበራችሁ የክርስትና ጉዞ ውስጥ እኮ አንዳንድ ነገርን ተሰናብታችሁ ነው የመጣችሁት። አብሮ እኮ ያልቀጠለ ነገር አለ። ያለም ቢኖርም ግን የተሰናበትነው ነገር እኮ አለ። እኔ እኮ ብዙ ነገር ተሰናብቻል። የድሮ ጓደኞቼን አላገኝም። ድሮ አብሮኝ የሚጠጡትን አላገኝም። ድሮ አብሮኝ የሚቆሙትን አላገኝም። ድሮ ከእኔ ጋር ወደ ላይ ወደ ታች የሚሉትን እኮ አላገኝም። አሰናብቶኛል። ከሆነ ነገር አላለቀም። ሂደት ነው። በእርግጥ ማሰናበት እየቀጠለ ነው የሚሄደው። ምክንያቱም በየፋርማታው የሚጠብቀን ነገር አለ። በየፋርማታው ግን ሲነካው ያ መጎናጸፊያ ሲመጣ ሰናበታለሁ። ምን አድርጌ ያለው አለ
ኤልያስ ራሱ አያውቀው ምን አድርጌ ያለው ሂድ የተደረገውን ማሰውየው ነው የሚያውቀው የተነካንበትን ማመነካት የላያችን ላይ ጣሉ ሰዎች አያውቁ እጅ እኮ ሲጨለይ ለምሳሌ እጅ ተጭኖ እኮ ሲጸለይ እናንተ እኮ ምንም አታውቁም በውስጡ የሆነ ነገር እየተከላወነ ያለው ሰው እኮ ነው የሚያውቀው ማዲና ማጋስ በጌታ በኢየሱስ ስም የሆነ ልዩ መከነካት ከዚህ ምሽት ጀምሮ በእናንተ ላይ ይምጣ አሜን ተሰናብታችሁ እንድትሄዱ የሚያረጋግ ሚገላግላችሁ ከታች ሰፈር ሚገላግላችሁ ከታች ከአመድ ከጭቃ ከኃጢአት ሚገላግላችሁ ከማይገባ ነገር የሚገላግለን መነካት በኢየሱስ ስም ከዚህ ምሽት ጀምሮ በላያችን ላይ ይምጣ አሜን እስከዛሬ የነካ ካስካ እንድንሰናበት ካደረገ የነካ አንዳንዶቹ ገና አለቀቁን እየተከተሉን ያሉ አሉ ግን የሆነ መነካት ውስን እንድናረግ ያረጋል ውስን ቁርጥ እንቢ ከቤተሰቦቼ አሁን የመጣው ነገር ይበልጣል ለምንልበት ይበልጣል አሁን የመጣው ይበልጣል ኤልያስን ምናልባት አላቅ መጽሐፍ ቅዱስ ላይ አልተጻፈ የሚያውቀው አይመስለኝም ወይ በሩቅ ወይ በዝና ደግሞ ሰምቶት ሊሆን ይችላል አላቅም ዲቴል ስለሌለው ግን ዛሬ የመጣው በኤልያስ በኩል የመጣው ይሄ መንፈስ እንዴት ኤልሳ የቆየበትና የከረመበትን ቤተሰቡን እንዲሰናበት አረው ቤተሰቡን ከተሰናበተ በኋላ ቀጥሎ ያደረገው ነው ሁለት ነገር ዛሬ የምናየው ቀጥሎ ምን አደረገ እግዚአብሔር ይርዳን በርከበሬዎቹ ሁለቱን ወሰደና ቆራረጣቸው እንጀራው ነው ገቢው ነው መታወቂያው ነው የኖርበት ነው ቆራርጦ በሬዎቹን አርዷቸው በበሬዎቹ ቃ በእርሻው ቃ በመፎርና በቀንበሩ ማለት ነው መፎርና ቀንበሩን ሰባብሮት አንድዶት በሬዎቹን ቀቅሎ ህዝብ ጠርቶ አብልቶ እኔና እናንተ ከዚህ በኋላ እንገናኛለን ማለት ጨካኝ መንፈስ ነው የገባበት አሁን ቤተሰባችንን እንሰናበታለን ምናምን ያልኳቸው አለ ስራችንን ተዋለን ማለት አይደለም ገበሬነት የኤልሳ የኖርበት ነው ነብይነት ግን አዲስ ነገሩ ከሚያቀው ወደማያቀው ነው ይሄድ ያለው ነብይነትን አያቅም አገልጋይነትን አያቅም መንፈሳዊ ነገርን አያቅም ገበሬ ነው ለዚህ ነው እግዚአብሔር ገበሬውን ነብይ ማድረግ የሚችለው ለዚህ ነው እግዚአብሔር ታች ያለውን ሰውዬ የሆነ ነገር ቀባብቶና ነክቶ በጣም አስደናቂ ሰው የሚያረጋው ግን ምን ነበረው አንድ ቁርጠኝነት የሱ መንፈስ ቢጋባብን መጸልዩ አርቶ መውጣት ሰውቶ መውጣት በእውነት ማለ ያለ መጫወት ታካዳስ ለየት እንዲልልን አንድ ግራችን እዚህ አንድ ግራችን ሳይሆን ايه بحيلنا ببرتاط هيونم بمنكاث نو ميونو حطوتو طننت كبرون اردو زناون اردو غبيون اردو تكامي لا يملسبت تكامي لايو لايو بيتسبون لايو سراون ودماقو اغلغلوت اغلغلوت ودماقو እግዚአብሔር ምን ያድርግ ምን ያድርግ ገና አልተገለጠለትና አልገባው በተነካበት መነካት ብቻ ይሄንን ውሳኔ ወሰነ ወግኖች ይቀባቱ መንገድ አንደኛው ይሄ ነው የሆነ ነገር እንድናርድ ያረጋል የሆነ ነገር እንድንሰዋ ክርስትና ከመስዋዕት ጋር የተያዘ እንዲ ከማለት ጋር ኖ ከማለት ጋር የተያዘ ነው በሁለት ማለያ አመጫውት አይቻልም እግዚአብሔር በእኛ ያሰበውን ሐሳብ ለመፈጸም በአንድ ጊዜ ለጊዮርጊስም ለቡና መጫወት አትችሉም ህጉም አይፈቅድም በአንድ ጊዜ ሰማያዊ ምድራዊ መሆን አንችልም እግዚአብሔር እንዶ አርደው የወጡ ሰዎችን ያብዛልን ሰውት የወጡ አገልጋዮች ብዙ ሰው ታውቃላችሁ ሰውት አይወጣም አርዶ አይወጣም ለማግኘት ነው የሚወጣው ትቶ የሚወጣ የለም እኔ በጣም ልቤን የሚያሳርፈኝ ያው ብዙ አለኝ እንደምታቁት ጥሪያችን በጣም እንትን ነው ምንድነው እስቲ ለምሳሌ ለእግዚአብሔር በለጠለ የወጣው ቢባል ተወሰነ ሰው አለ ትምርቱን ማለት ትምርቱን አቋርጦ ማለት ሳይሆን የእግዚአብሔር ነገር በልጦበት ከክብሩና ከስሙ የእግዚአብሔር ነገር በልጦበት ከቤተሰቦቹ የእግዚአብሔር ነገር በልጦበት ቤተሰቦቹ ይቅርብኛል ዘሬ ይቅርብኛል ይናንተ ሀብት ይቅርብኛ ለሰው አለ ይቅርብኛ ሀብታችሁ
መቃብር ላይ አንቆመም ሲሉት አትቆሙ ብሎ ጨክኖ ሰውቶ ይወጣ። ብዙ በዚህ ባለፈው ያገልግሎት ዘመን ብዙ ቤተሰቦቻቸውን ሰውቶ ይወጡ ከሆነ ኃይማኖት ከሆነ እምነት ውስጥ ጌታን አግኝተው ጌታን ሲከተሉ የእግዚአብሔር ነገር ላይቸው ላይ ሲመጣ ቤተሰቦቻቸው ሲቀየሟቸው ከስራ ገበታቸው ላይ ተባረሩ። ሌላ ሌላ ሀገር ላይ ደግሞ ስትሄዱ በጣም ሰፋ ያለ ይመጣል። ዜግነታቸው እስኪሻር የህይወት መስዋዕትነት እስኪከፍሉ ድረስ ዋጋ የሚያጥ ሰውተው ሲወጡ ከሰዋቹ አትጸጸቱ። አንዳንድ ሰው ይሄድና የሆነ ቦታ ላይ ሲደርስ ይጸጸታል። ጌታን መከተልና ጌታን ማገልገል የማንጸጸትበት ውሳኔያችን። አሜን በሉ እስኪ። እግዚአብሔርን በመከተል ይወላችሁ ካልሰዋችሁት ኤክስፔክት የምታረጉት ነገር አለ። ለምንድን ነው መከተለው? ለምንድን ነው ማገለግለው? ምን ፈልጌ ነው ነገ ላይ ብዬ ነገን ሳይው ዝና ከፈለኩ ብር ከፈለኩ የሆነ ነገር ከፈለኩ ሊሆንም ላይሆንም ይችላል እሱ። ግን ከተጠራውበት በጠራት የተነሳ ምንም ነገር ቢሆን መስዋዕት አድርጌ ከወጣው አንድም የሆነ ነገር ፈልጌ አይደለም ወጡ። ያገር ላይ አገልግሎት ብዙ ሁኔታ መልኩን እየቀየረ መጥቷል። ድሮ ከዚህ ሀገር ወደ ተለያዩ የአረብ ሀገሮች ሲመካከለኛው ምስራቅ የሚሄዱ ብዙ እህቶች ነበሩና ከገጠርም ከምንም ይሄዳሉ። ከዛ ስራ ይሰሩና ለቤተሰቦቻቸው አንዳንድ ነገር መላክ ያስበው ይልካሉ። የቤተሰቦቻቸው ኑሮ ይቀየራሉ። ሶፋው ይቀየራል። ጣራው ቆርቆሮ ይሆናል። ቀለም ይቀባል። ናይ የሚከናወነውና የሚሆነው ከዛ በሚላከው ነገር እና ጎረቤት ያያል። ቤተሰብ ያያል። ያደለውማ እዛ ሄዶ ይሄንን ይልካል ይላሉ ለልጆቻቸው። አንተ እዚህ ዝም ብለ ወንበር ታሞቃል ይሉት ወይ ይሏታል። በዚህ ተነሳሽነት የቤተሰቤ ኑሮ ቀይራለሁ ብሎ ሰው ተነስቶ ይሄዳል። አብዛኛው ሰው በፊት ከሱ ቀድሞ የሄደው ሰው ያደረገውን ለማድረግ ነው ሄደው። ልክ እንደዛ አሁን አንዳንድ አገልግሎቶች ከክፍለ ሀገር መጥተው ከተማ ላይ ያገለግሉ እና እነዛ አገልግሎቶች እንትናቸው ተቀይሯል። መኪና ገዝተዋል። ማን ኦፍ ጋድ ተብለዋል። ሰፈር ያልሰጣቸውን ነገር አገልግሎት ሰጥቷቸዋል። ዘራቸው ያልሰጣቸውን ነገር፣ ትምህርታቸው ያልሰጣቸውን ነገር አገልግሎቱ ወይ አገልግሎቱ ስም ብዙ ነገር ሰራ እና ያያል፣ ያጠናል። ሰው ነው ይሄዳል። አዲስ አበባ ገብቼ አገለግላለሁ እና ድሪም አድርጎ የሚመጣው ወይ ቻናል ላይ ወይ ሳተላይት ላይ ወይ ደግሞ የሆነ ቸርች ከፍቶ የሆነ መታየት ላይ ነው። ትቶ የሚመጣው ነገር ስለሌለ ለሚያስ ስግብግብ ይሆናል። አይምርም ምንም ነገር። ስሙ ግን አገልግሎት ነው። አርዶ የመጣስ እኔ አንዳንድ ሚሽነሪዎች ነው ያለው። እግዚአብሔር ይህንን እንዴት ነው እኛ ሀገር ላይ የማታደርገው ላለው። ከትልቅ ዩኒቨርሲቲ ጌታን አገለግላለሁ ብለው ጫካ ውስጥ ይመጣሉ። ሚሽነሪ ሆነው ይመጣሉ። የሞቀ ኑሯቸውን ትቶ ይመጣሉ። የሞቀ ኑሯቸውን ከአውሮፓ ይመጣሉ፣ ከአሜሪካ ይመጣሉ፣ ከአውስትራሊያ ይመጣሉ። ከዛ ከሞቀ ኑሮ ወርደው ጫካ ውስጥ ያገለግላሉ። ምንም ሞቲቭ የላቸውም። ዋናውን ነገር ትተው ነው የመጡት። እኛ ገጠር መጥቶ ከገጠር ከሚያገኟቸው ሰዎች የሚለቃቀሙት ሳንቲም የላቸው። አገልግሎታቸው ፍሬያማ። የኢትዮጵያ የወንጌል አገልግሎት የሚሽነሪ አገልግሎት በጣም ሰክሰስፉል የነበረው የሆነ ዘመን ላይ ትተው በሚመጡ ሰዎች ነበር። አሁን አርዶ የሚወጣ ሰው ሳይሆን ለማረድ የሚወጣ ነው። ከያርዳል ወጥቶ ካገኘ አይለቅም። በዛም በዛም ብሎ የሆነ ነገር ነው ማድረግ የሚያስበው። በናዝሬቱ ጌታ በኢየሱስም እንደዚህ ግን አይቀጥልም። በቃ የጨከኑ በቃ ክብራቸውን ለመሰዋት የጨከኑ ክብርም ከተባለ ማለት ነው። አንዳንዴ አሁን የእናንተን አላውቅም፣ እኔ አንዳንድ ዝማሬዎችን እዘላለሁ፣ አልዘምርም። በጣም የማይመለከቱኝና የማይመጥኑኝ ዝማሬዎች አሉ፣ ከእኔ ህይወት ጋር የማይሄዱ። ለምሳሌ ክብሬን ጥዬ ለአምልክ የሚለው ከእኔ ጋር አይሄድም። ምንም ክብር የለኝም። ምን እሺ፣ ዝም እየተዘመረ ምናምን አስብና ምን ልጣልለት ምናምን። ምንም የለም። አንዳንድ ሰው ግን ስም አለ። ያው ቸርች ጉባኤ ስለሆነ የሁላችንም ስታተስ ተመሳሳይ አይደለም። አንዳንድ ሰው በትምህርቱ ከፍ ያለ፣ አንዳንዱ በእውቀቱ ከፍ ያለ፣ አንዳንዱ በሀብቱ ከፍ ያለ፣ አንዳንዱ በመረዳቱ ከፍ ያለ። አሁን ዝቅ ብዬ ላምልክህ ምናምን ነገር ሲል
የሆነት የሆነ ነገር ትቶ ይመጣል። አንድ ሚሊታሪዎች ህብረት የሚያደርጉባት ህብረት ነበረች። ቅዱሳን ናቸው። ቅዱሳን ሚሊታሪዎች ናቸውና መከላከያ ውስጥ ያሉ ለህብረት ውስጥ ሲገባ ትልልቅ ናቸው። ጀነራል ናቸው። ኮሎኔል፣ ሻለቃ ምናምንና ሁሉም ሰው ኮፍያውን እያወለቀ ቁጭ አደረገ። ኮፍያውን ቁጭ አደረገ እና ሲጠየቁ ማዕረጋችን ለእግዚአብሔር አይደለም ይላል። በእግዚአብሔር ፊት ማዕረግ ተደርጎ አይቆምም ይላል። አውለቀው ቁጭ ይላል። እነዚህ ሰዎች ክብሬን ትቻለው ምናምን ቢሉ ያስኬዳል። ማለት የሆነ የተዉት ነገር አለ። አርዶ መውጣት፣ የተለየ የምናርደው ነገር፣ የተለየ የምንሰዋው ነገር ባይኖርም መጨከ አርዶ ወጣ። ሰዓቱን እንዳይወስድ አንድ ሀሳብ፣ ጊዜ ሲያወስድብኝ አንድ ሀሳብ ልጨምር። ሰዋው፣ ጋበዛቸው፣ አብሮት የሚሰሩትን ገበሬዎች ጋበዛቸው። ጥያቄ የሚፈጥርባቸው አይመስላችሁም? ምን ማድረግ ነው? እንዴት የምታርስበትን በሬ ቀቅለ ታበላናል? ምን እያደረግ ነው? አሁን በምን ቋንቋ ነው የሚያስረዳቸው? እንዴትስ ነው የሚገባቸው? ለዚህ ነው አንዳንድ መንፈሳዊ ነገር ማስረዳት ጭንቅ ነው። ለቤታችሁ ማስረዳት አትችሉ። ለባል ማስረዳት አይቻልም። ለሚስት ማስረዳት አይቻልም። ለልጆች ማስረዳት አይቻልም። ለወዳጅ ማስረዳት አይችልም። ነገሩ ጥልቅ ይሆንና እናንተ ውስጥ ብቻ ይቀምጣል። በዚህ ምክንያት ነው ምናምን ብትሉት ራሱ አይገቡም። ለእነዚህ ሰዎች እግዚአብሔር ጠርቶኝ ነው፣ እግዚአብሔርን ላገለግል ነው ይህንን የሰዋሁት፣ ለእናንተን የሚጋብዛችሁ ቢላቸው በምንም አይነት መንገድ ሊገባቸው አይችልም። አበረታታችኋለሁ። አንዳንድ ለሰው የማይገቡ ነገሮች በሕይወታችሁ ቢኖሩ፣ ለሰው ልታብራሩለት ያልቻላችሁት ነገር ቢኖር ማብራራት አያስፈልገውም። ቀንና ጊዜ መጥቶ እሱ ያብራረዋል። ጊዜ ያብራረዋል። እነዚህ ሰዎች በሕይወት ካሉ ኤልሳ ወደፊት ምን እንደሚያገለግል ያውቃሉ። አሁን የማታብራሯቸው ነገሮች ብዙ ሊኖራችሁ ይችላሉ። ለወላጆቻችሁ የማታብራሩት፣ ለቅርብ ሰዎቻችሁ የማታብራሯቸው ነገሮች በጣም ብዙ ይሆናሉ። ነገር ግን ይብራራል። ቀን ያብራረዋል። ይሄ መንገድ ሲያልቅ፣ አሁን ይሄ መንገድ እኮ ሆኖ ነው እየተሰዋ የሚወጣበት መንገድ ሆኖ፣ ግን መንገዱ ሲያልቅ ወደ አገልግሎቱ ሲገባ፣ እግዚአብሔር ወደ አለን ነገር ሙሉ ለሙሉ ስንገባ፣ እግዚአብሔር ያሰበውን ያንን ነገር በእኛ ህይወት ሙሉ ለሙሉ ማከናወን ሲጀምር ራሱ ነገሩ ያወራል። አታወሩ፣ እናንተ አትታገሉም፣ ለማብራራት አትጨነቁም። በቃ እግዚአብሔር ነገሩ ራሱ ያብራራል፣ ራሱ ይናገራል። ያረገዘ ሴት አርግዣለሁ ብላ የማታወራባቸው ቀናቶች አሉ። ጽንስ በተፈጠረበት በሁለተኛው ቀን፣ በሶስተኛው ቀን፣ በአንደኛው ሳምንት፣ በሁለተኛው ሳምንት፣ በሶስተኛው ሳምንት ጸንሻለሁ ምናምን ብላ መናገር አትችልም። እሷ ነች እንትኑን የምታውቀው፣ የሚያቅለሸልሻትን የሚያጡለውላትን የምታውቀው እሷ ናት። ያ ነገር የሚታይበት ቀን ግን ይመጣል። እርግዝናው እየገፋ ይመጣል። አሁን አላረገዝኩም እንኳን ብትል በቃ የማይታመንበት ደረጃ ላይ ደርሳል። ውስጣችሁ ያለው ነገር እየገፋ የሚመጣበት ቀን ይመጣል። እስቲ አሜን በሉ። ገፍቶ የሚወጣበት ሳታብራሩ፣ እርግዝናው በተፈጠረበት ጽንሱ በተፈጠረበት በመጀመሪያዎቹ ሳምንታቶች ውስጥ መናገር ጉንጭ ማልፋት ነው። ማንም አያምናችሁ። እግዚአብሔር ብሎኛል ብትሉ ኤልሳቤት አርግዣለሁ ብትል በስተርጅና ሳራ አርግዣለሁ ብትል በስተርጅና ማርያም አርግዣለሁ ብትል በድንግልና እንዴት ነው የሚብራራው? ድንግል ትወልዳለች የሚለውን በምን እናብራራው? ሳራ ታጠባለች የሚለውን በምን እናብራራው? በቃ ይብራራ። የሚብራራው ስታጠቡ ሲወለድ የሆነ ሰው አያለውኝ በመንፈሴና በቃ ነገሩን ምንም ማስረዳት ያልቻለ ሰው አያለው ጉባኤ ውስጥ ምንም በቃ ግዴላችሁ። የእናንተ ነገር በጣም ግራ ቢገባቸው ያንዳንዱን ነገር እግዚአብሔር የሚመልስበት ቀን ይመጣል። እኔ በሕይወት ያጋጥሞኝ ያውቃል፣ በጣም ያውቃል። እንዲህ አይነት መንገዶች በጣም ብዙ አልፌያለሁ። በጣም ለሰው አታብራሩት፣ አታወሩት። ነገር የሆነ ጊዜ ላይ እግዚአብሔር እንደፈለገኝ ገብቶኝ ነበር እና ኖር የነበረው አቡዳቢ የሚባል ቦታ ላይ ስለነበረ ከዛ አፈናቅሎኝ እዚህ መጥቼ አዲስ አበባ መምጥቼ ክራክብት ይለኝ ነበር እና ሰው ወደ ውጭ ሲሄድ ሰው ራሱንም ለመቻል ቤተሰቡንም ለመርዳት ነው። እኔ ድሪም አድርጌ ሄድኩት። በቃ ቤተሰቤን እረዳለሁ፣ ራሴን እችላለሁ ወይ ራስ መቻል።
አምጥቶ ጥገኛ አረገኝ ጭራሽ። ጉረምሳው ላችሁ ደግሞ የቤተሰብ እንጀራ መብላት ከባድ ነው። አልበላም እንዳትሉ ደግሞ ይርባችኋል። በጣም ከባድ ነው የቤተሰብ እንጀራ ጉረምሳው ነው መብላት። የመስራት አቅም እያላችሁ የሆነ ነገር የመለወጥ አቅም እያላችሁ አንዳንዴ በቃ ዝግትግት ያደርገዋል። ግን ያኔ ያልተብራራ ነገር ዛሬ በደንብ ተብራርቷል። አሁን ራሱ እንትኑ ክሊር እየሆነ ይታያል። በቃ ያኔ አገልጋይ ነኝ ጌታ ጠርቶኝ ነው ለዚህ ነው ከዛ ያመጣኝ ምናምን ብል እንደ ሰነፍ እንደ ስራፈት ርባና ቢስ እንደሆነ ሰው ምናምን ነው የምቆጠረው። ነገር ግን ይቀየራል። ዘመን ሲመጣ ጊዜ ሲመጣ እግዚአብሔር ውስጣችን ያስቀመጠው ነገር ሲወጣ ይብራራል። እያረዳችሁ እየሰዋችሁ ምናልባት እኮ ደህና ገቢያችሁ ሊሆን ይችላል። ከደህና ገቢያችሁ አፈናቅሏችሁ ጓደኞቻችሁ ሙድ ይዙባችኋል። አንተ ያምሃል እንዴ ይላሉ። ምን ይደረጋል? የእግዚአብሔር ነገር እንደ ሰው አይደለም። እውነተኛው የእግዚአብሔር ነገር በዚህ ዓለም ቀመር አይሰራም። ጨክም እግዚአብሔር ስንጨክን ይጨክንልን። አንጸጽት፣ አርደን በምንወጣው ነገር አንጸጽት። አርዱ ካበላቸው በኋላ ቀጥሎችኛውን ስሙኝና ይበቃኛል። በጣም ቻሌንጅ የሚያደርገኝ እኔ ነው። ኤልያስን ያገለግል ነበር ይላል። አርዶ ከወጣ በኋላ አሁን ፌር ነው። ሁለተኛ ነገሥት ላይ ምዕራፍ 3 ላይ ሄዳችሁ ስታነቡ ሶስቱ ነገሥታት ምድረ በዳ ላይ መጥተው ውሃ ባጡ ጊዜ እግዚአብሔርን ቃል የምንጠይቀው ሰው የለም ያሉት አለ ኢዮሳፍጥ እና አንድ ነገር ተናገረ። በኤልያስ እጅ ላይ ውሃ የሚያፈሰው የሳፍጥ ልጅ ኢዩ አለ አሉት። በኤልያስ እጅ ላይ ምን የሚያደርገው ነው ያሉት? ያስታጥበዋል። እኔ ባስታጥበው ችግር የለም። የሚጎልብኝ የሚቀንስብኝ ነገር የለም። ችግር የለም። ምንም አይጎልም፣ ምንም አይቀንስም። 12 ጥማድ በሬ ሰውታችሁ መታችሁ፣ ከትልቅ ኢንቨስትመንት ወጥታችሁ መታችሁ። እጅ ማስታጠብ፣ እጅ ማስታጠብ የባሪያ ስራ ነው። ታጣቢ ነው ትልቅ፣ አጣቢ ነው ትልቅ። ማን ነው ትልቅ? ታጣቢ። በእድሜ ትልቅ ስትሆኑ ታናናሾች ያስታጥባሉ። የቀረ ባህል ሆኗል። አሁን እንደ ጎጂ ባህል የተቆጠረ ነው ማስታጠብ። አይረብሸውም። እናንተ ኤልሳ አይረበሽም። ለዚህ ነው እንደወጣሁት አይልም። ምን አይነት ትሁት ሰው ነው? የመጀመሪያው የቅባቱ መንገድ መሰናበት የሚገባንን መሰናበት ነው። ሁለተኛው መስዋዕት የሚገባንን መስዋዕት ነው። ሶስተኛው እጅ ማስታጠብ ነው። እጅ ማስታጠብ ማለት ሀምብል መሆን ዝቅ ማለት ነው። በቃ ፈተናችን ይሄ ነው። ምድሪቷ ትሁት ሰው እያጣች ነው። እመኑኝ፣ ምድሪቷን ሞልቶ ያለው ትዕቢተኛ መንፈስ፣ ትዕቢተኛ መንፈስ። የቤት ሰራተኛችሁ ቀጥራችኋት የእጁ አምጪ ብላችሁ ብታስታጠባችሁ ችግር የለም። እናንተ የቤት ሰራተኛችሁ ስታስታጥቡ አጠቢ ስትሉ አሁን ውሃ ስለማፍሰስና ስለመጨመር ማለት ብቻ አይደለም። እግዚአብሔር ዛሬ ጠዋት ማክሰኞ የአገልጋዮች ጸሎት አለን። ፓስተር ደሱ እያስተማረን ነበር ዛሬ የፊልጵስዩስ መጽሐፍን ለክርስቶስ ወንጌል እንደሚገባ ኖሮ የሚል እንደሚገባ የምንኖረው እንዴት ነው አለ። ምዕራፍ 2 ላይ በክርስቶስ የነበረው ሀሳብ በእናንተ ውስጥ ይኖር ባልንጀራ እንደ ራስ ከአንተ እንደሚሻል በትህትና መቁጠር እያለን ስንም በጣም የሚገርም መንፈስ ጌታ ሰጠውን እየጸለይን ነበር። የቅባት መንገድ የትህትና መንገድ ነው። እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ ኃይል ቀባው። በመንፈስ ቅዱስ ነው በኃይል ቀባው። ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ ቀባው ይላል። እግዚአብሔር ቀብቶት ትዕቢተኛ የሚሆን የለም። አሁን ጥያቄ የሚፈጠርብኝ እዚህ ጋር መርምሩ ይላል። እግዚአብሔር ቀብቶት ትዕቢተኛ ከሆነ ሰው ጤፉ ከሆነ ሰውን ቁልቁል የሚያይ ከሆነ ሪሊ ቅባቱ ከእግዚአብሔር ዘንድ መጠየቅ እኮ አለብን። በጣም እኮ መግበስበስ የለብንም ወገኖቼ። እንዴት ነው አይምሯችን የማይነቃው? በምንም ይቀቡ፣ በፈውስ ይቀቡ፣ በማስተማር ይቀቡ፣ በዝማሬ ይቀቡ፣
ትሁት መሆን ራስን መጣል አይደለም። ግን ከኔ ማንነት የእግዚአብሔር ማንነት ይበልጣል ማለት ነው። መጥቶ ለማገልገል አንዳንዱን ነገር ማውራት በጣም ፐርሰናል ስለሚያደርገው እንጂ እናንተ አይናችሁን ክፈቱ። የእግዚአብሔር ቅባትና ትቢት አብሮ አይሄድም። በጣም ትሁት መሆን ይቸግረናል ወገኖች። ትህትና የድሮ ትምህርት ይመስላል፣ ግን ራሳችንን ቼክ እስኪ እናድርገው። በጣም የሆነ ይጓለን እኮ በጣም እንዲነካ ማንፈልገው ታውቃላችሁ። እስካልተነካን ድረስ ጸባይኛዎች ነን። ከተነካን ግን አንለቅም። አፈር ከድሜ ነው የምናበለው። አንለቅም፣ አንነካ እንጂ በጣም ተወጣጥረን እኮ ሰማይ ነክተናል። በጣም ትሁት ሰው እኮ እግዚአብሔር ይፈልጋል። ትሁት ሰው ኢየሱስ የናዝሬቱ ኢየሱስ እኔ ይገርመኛል። ይህ ዓለም ሁለት መንገድ አይደለ ያለው? ምናልባት ባዮሎጂ ምናምን በፊት ታጠኑ የነበራችሁ ሰዎች ስለ ቻርልስ ዳርዊን ታውቁ ከሆነ የኢቮሉሽን ቲዮሪ ላይ ዘ ሰርቫይቫል ኦፍ ዘ ፊተስት የሚላለው ሰርቫይቫል ኦፍ ዘ ፊተስት ምንድነው? ይሄ ቲዮሪ በቃ ይሄ ዓለም የሚኖረው እያሸነፉ ነው። በኢቮሉሽን ቲዮሪ ውስጥ አንዱ አንዱን እያሸነፈ ነው እዚህ የደረሰው ነው። እዚህ ዓለም ላይ ደፍጥጦ መገኘት ነው ፕሪንስፕሉ፣ አሸንፎ መገኘት ነው። ይሄ በሳይንሱ ነው። ቻርልስ ዳርዊን እንደዛ ይል ነበረ። ይሄ ዩኒቨርስቲ የመጣው እኮ ትልቁ ነገር ትንሹን እየዋጠው እያሸነፈው አሁን የያዘውን ነገር ያዘ ይላል። እስካሸነፍክ ድረስ ነው የምትኖረው ነው። ይሄ ሳይንሱ ነው። ግን ከየት አመጣው ስትሉ የእባቡ መንገድ ነው። እባቡ ኤደን ውስጥ ሲመጣ መጀመሪያ ያለው ይሄ ዋን መጣና እግዚአብሔር ይሄንን የከለከለው እንደሆነ ታውቂያለሽ አላት። እንደሱ እንዳትሆኝ ይህን ስለሚያውቅ ነው። እባብ ነው። የእባብ መንገድ አለ። እዚህ ዓለም ላይ የበጉ መንገድ አለ። የኢየሱስ መንገድ የበጉ መንገድ ነው። ኢየሱስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው። ተሸንፎ ነው የሚያሸንፈው። ፕሪንስፕሎቹን ሁሉ ብታዩት ማቴዎስ አሁን ብፅዕናን ሲያወራ በማቴዎስ ወንጌል ምዕራፍ 5 ላይ በቃ ምንም የሚሰራ አይመስልም። እዚህ ዓለም ላይ የእውነት የእግዚአብሔር ነገር በእኛ እንዲሆን ካስፈለገ እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው። ለቱታኑ ጸጋ ይሰጣል። እንዴት ሰበረው? እንዴት ከገበሬነት ወደ እጅ አስታጣቢነት መጣ? ታረጉታላችሁ? እናረገዋለን። ምንም ባይኖረን ይስሙክ። ትልቁ ሰውዬ መጥቶ ሊያገለግለን ሲፈልግ እጅ ማስታጠብ። ኤልሳ ብቻ አይደለም እጅ አስታጠበው አይደለ? በወንጌላት ውስጥ እኮ ኢየሱስ ላይም አይተነዋል። በዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ከዚህ ዓለም ወደ አብ የሚሄድበት ጊዜ እንደደረሰ አውቆ ማበሻ ጨርቅ ወሰደ፣ ውሃ አደረገና ደቀ መዛሙርቶቹን ማጠብ ፈለገ። አልገባቸውም። በኋላ ላይ ምን አላቸው? እናንተ መምህርና ጌታ ትሉኛላችሁ አይደል? አለ። እንደዛው ነኝ። መልካም ትላላችሁ። መምህርና ጌታ ሆኜ ካጠብኩኝ በኋላ ይገባችኋል። ኢየሱስ እግር ማጠብ አይከብደውም፣ እዛውም የይሁዳ እግር። ምን እያደረገ ነው? እያሳያቸው ነው። የትህትና መንገድ ይሄ ነው። እግዚአብሔር ወደ ኋላ እየከለሰን ይመስለኛል። አንዳንድ ነገሮችን በእውቀት ደረጃ እናቃቸዋለን እንጂ ከህይወታችን ተራቅተዋል። አሁን የትህትና መንገድ የሚባለው ሁላችንም በጣም አለውን የሆነ የሚተናነቀን ነገር አለ እዚህ ጋር የሚሰን ከዘር አንጻር አለ፣ ከእውቀት አንጻር አለ፣ ከጥሪ አንጻር አለ፣ ከቸርች አንጻር አለ። አሁን በቸርች ነው የምንወዳደረው፣ በአገልግሎት ነው የምንወዳደረው። አሁን ሰላም ለማለት ራሱ ከባድ እየሆነ መጥቷል። አይመጥነኝም ወደ ማለት መጥቷል። በጣም ትዕቢተኛ ባሎች እየተፈጠሩ ነው። በጣም ትዕቢተኛ ሚስቶች እየተፈጠሩ ነው። በጣም ትዕቢተኛ ልጆች እየተፈጠሩ ነው። እኔ አሁን ዝቅ ማለት ምናምን ክብራችንን የቀነሰ ይመስላል። ዝቅ በማለት ውስጥና በትህትና ውስጥ የሚቀንስ ክብር የለም። ኢየሱስ የባሪያን መልክ መስሎ ይልና እግዚአብሔር ያለ ልክ ከፍ አደረገ።
ትሁት ሆኖ መዋረድ የለም እግዚአብሔር ጋር። ትዕቢተኛ ከሆናችሁ ግን ትዋረዳላችሁ። በጣም እኮ ነው የሚከብደን አንዳንድ ነገር በጣም። አሁን በጊዜ መታችሁ ዝም ብላችሁ አሁን እችን ወንበር ወልወልወል ብል ማድረግ ክብራችሁን ይነካል። ታረጉት ለዚህ የተመደበ ሰዋል። ግን በጣም ትፈረጋለን እንጂ ዝም ብለን ራሳችን ደግሞ ስንፈትሸው ያን ያህል የሚሉ የምንኖሩት ነው ደስ የሚወጣጠረው ምናምን የምትሉትን ሰው ትንሽ ተጋብላችሁ ብታዩት ምሉ ባዶ ስፒሪት ነው ምድሩ ላይ ያለ። ታውቃላችሁ በጣም ደሃ ሀገር ነን፣ በጣም ትዕቢተኛ ሀገር ነን። ድህነትና ትዕቢት አብሮ ሄድ። አትሊስት የሆነ ሀብት ይፈልጋል፣ የሆነች ሀብት ይፈልጋል፣ የሆነ ነገር የመጨረሻ። አሁን ትላንት በቀደም የወጣ አንድ ጥናት ላይ የኢትዮጵያ ብር የመግዛት አቅም ብሩ በቃ ከደቡብ ሱዳን ሁሉ ወርዶ ምንም የማይችል ሆኗል። ግን ገና እንትናችን ከባድ የማይነካ የማይገረሰስ የማይደፈር ዘራፍ የሚል ገና በጣም ከባድ ስፒሪት አለ። ያ ስፒሪት ቸርች ውስጥ መሆኑ ነው የሚያሳዝነኝ፣ በአገልጋዮች መካከል መሆኑ፣ በህዝቡ መሀል መሆኑ፣ ህዝቡ ትሁት መሆኑ ሲያቅተው። እስቲ ቻሌንጁ ነው የምንሰደው። ምዕራፋችን በዚህ ካልተዘጋም እግዚአብሔር መጨረሻችን ይሄ ካላረገው ነገ የሚጠብቀን ነገር ካለው ያው እዚህ ጎዳና ራም ይወስድ። ምታታይ ነገር እግዚአብሔር አያረግም። እግዚአብሔር ፕሪንሲፕል ቤዝድ። ቅድም ከሰሌ ጋር እያወራ ነበር። ለመቀባት እኮ አድራሽ ያስፈልጋል፣ የሆነ ቦታ ይፈልጋል። እግዚአብሔር ዝም ብሎ በየቦታው የሚያገኘውን አይነት እንዲህ ዝም ብሎ ቅባት የሚያፈስ ይመስለናል። ፕሪንሲፕሎች እኮ አሉት። ፕሪንሲፕል ውደዱ። ሁሉ ነገር ፕሪንሲፕል ይሆናል ማለት አይደለም። እግዚአብሔር ሚራክል የሚያደርገው ነገር አለ በደንብ። ግን አንዳንዱ ረጅም የሚያስኬደው ፕሪንሲፕል ቤዝድ ሲሆን፣ በደረጃ መውጣት የሚቻላል፣ በሊፍት መውጣት የሚቻላል። ሊፍቱ አንድ ይዟችሁ ሄደ፣ ደረጃዋ ትንሽ አድካሚ ናት፣ ግን ትደርሳላችሁ። እግዚአብሔር አብሮ ይሆናል። ምን አይነት ሰዎች ነን? መንፈስ ቅዱስና የመንፈስ ቅዱስ በውስጣችን መኖርና በጣም ትዕቢተኛ መሆን አብሮ አይሄድም። በጣም ሰው ምንነቅ ሰላም ለማለት በጣም በቃ ትንሽ እዚህ ይሻላል። ውጭ ሀገር ያሉ ኢትዮጵያኖች ታውቃላችሁ፣ አይነጋገሩ መንገድ ላይ ኢትዮጵያዊ ነህ ምናምን ሲባል አውሮፓና አሜሪካ ምናምን ብቻ ያሉት እንዳይመስላችሁ፣ እዚህ መካከለኛው ምስራቅ ያሉ የሆነ ትዕቢት አለ። ደግሞ እንትን አናረግም የሆነ ትንፍስ ነገር አይልም። እየጨመረ እኔ አንዳንድ ነገሮች የሚለውጡን ይመስለኝ ነበር። ምሳሌ ኮረናን የመሰለ ትልቅ ሌሰን አልነበረም። በሀሳብን ጭራሽ ስንወጣ እኛ ቸርች ሲዘጋ ነገሮች ሁሉ ጭልምልም ሲሉ ሁሉ ነገር ሲቆላለፍብን ስንወጣ በጣም አሪፍ የምንሆን መስሎኝ ነበር። በቃ እኔ ራሴ አሪፍ ሆናለሁ ብዬ ነበር። በሀሳብን ታውቃላችሁ፣ ከዛ በኋላ ምድሪቷ ላይ የተፈጠረው ነገር ከባባር ነው። ቤተክርስቲያን ውስጥ የትህትና መንፈስ ካለ ይጋባል፣ ወደ ውጩ ቢሮ ውስጥ ይጋባል፣ መንግስት መስሪያ ቤት ይጋባል፣ አካባቢ ላይ ይጋባል። አሁን የትም ሂዱ ትዕቢተኛ ሰው ነው የምታገኙት። ትዕቢተኛ ሰው በቃ ከየት ነው እየተጋባ? እኛ እኮ እንደ ቸርች ምድር ላይ ያለ ነው ያንን ለመስበር ነው። ግን እግዚአብሔር ከኛ ነው የሚጀምረው። ኤልሳ በኤልያስ እጅ ላይ ውሃ ያፈሳል። በኤልያስ እጅ ላይ ማፍሰሱ ብቻ እንዳይመስላቸው፣ ኤልያስ በጣም ከባድ ሰውዬ ነው። በጣም ከባድ ነው። በጣም ኃይለኛ ነው እንደምታውቁት። ኤልሳ ኃይለኛው ከኤልሳ ጋር ከኤልያስ ጋር ነው የኖረው። ምንም ሰዓት ይምጣ ምናምን ነው የሚለው። አንተን አይልም። በፊቱ የቆምኩት ያው እግዚአብሔር ምናምን ነው የሚለው። ጠላ የሆነ ጠብ የሚል ነገር አይኖርም። በጣም ፖልድ የሆነ ስፒሪት ነው። እሱ እጅ ላይ ውሃ ማፍሰስ። ለምንድን ነው እግዚአብሔር በዚህ መንገድ ኤልሳን ሊያሳልፍ የፈለገው? በቃ አንዴ ቀብቶታል አይደል? መጎናጸፊያው ሰጥቶታል አይደል? ለምን በቀጥታ አገልግሎት ውስጥ አይገባም? በቀጥታ የእግዚአብሔር ሐሳብ እንደተቀቡና እንደተጠሩ የጀመረባቸው ሰዎች የሉ። ብዙ የመጽሐፍ ቅዱስ ማስረጃ ልሰጣችሁ ይችላሉ። ዳዊት ከጫካ ተጠርቶ ተቀብተዋል። ተመልሶ ጫካ ሄደ፣ ጫካ ገባ። በተቀባበት በዛው ቅባት ውስጥ ወደ ንግስናው አልመጣም። ሳኦል ስር ነበር። ሳኦልን ያየዋል። ከፊታችሁ ሁልጊዜ ሰው መኖሩ በጣም ጥሩ። ሁሌ ከኢያሱ ፊት ሙሴ ነበረ፣ በጣም ለሰናል። ከጢሞቴዎስ በፊት ጳውሎስ አለ፣ በጣም ትልቅ ሌሰናል። ከኤልሳ ፊት ኤልያስ አለ፣ በጣም ትልቅ ሌሰን ትወስዳላችሁ። በጣም እግዚአብሔር የባረከው ሰው ከፊቱ ካለው ነገር ሌሰን የሚወስድ ነው።
እንደ መንግስት እኮ ለሰናል ከኛ በፊት የነበሩ መሪዎች ያደረጉትን እኮ አይደለም ለመልሰን ማረ ያ ውድቀት ምንድነው የፈጠረው? ከኛ በፊት የነበሩ ምን አደረጉ? ሃያላን እንዴት ወደቁ እኮ ይላል። አብዛኛው መንገዳችን የትቢት መንገድ ሆነ። ትቢተኛ ሆኖ እግዚአብሔር ጋር ማን ቆመ? ናቡከደነጾርና ታቃላችሁ አይደል እሱ ታሪክ? እቺ ባቢሎን ለክብሬ ገነባዋት ነው ሲል ወደ አውሬነት የቀየረው። እግዚአብሔር ትቢተኞችን ይቃወማል፣ ለትሑታኑ ግን ጸጋን ይሰጣል። በሰው እጅ ላይ ውሃ ለማፍሰስ ራሳችን ዝቅ ያደረግን። ዝቅ እናደርጋለን ማለት ማንነታችን እንተዋለን ማለት አይደለም። የማይረበሽ ማንነት። ኢየሱስ በረትም ይወለድ በአህያ ውርንጭላ ላይም ተቀምጦ ይሄድ አይረበሽም። አትረበሹ። የማንነት ቀውስ አያጋጥማችሁ። የአእምሮ ቀውስ አለብን። በጣም አብዛኛው ሰው የማንነት ቀውስ አለበት። እግዚአብሔር ይባርክ ሲባል ትንሽ ደስ ይለዋል። እንትንህ ግን ምን አይደለ ለገንቢ ነገሮች ትንሽ ከፍ የሚያደርግ ነገር አለ። ትንሽ ክሪቲሳይዝ የሆነ ነገር ደግሞ ሲሆን አሁን ይህንን እንደጨረስኩኝ እግዚአብሔር ይባርክ ብሎ አንድ ሰው ሀግ ሲያደርገኝ ልቤ ትንሽ ከፍ ይላል። ምንድነው አንተ የብሉይ ኪዳን ስብከት ዝም ብለህ ቅባት መንገድ ምናምና የምትለው ምናም ሲል እና ከዚህ ውስጥ የሆነ ነገር ይወጣል። ምን ለማለት ፈልገ ነው ምናም ብዬ ቢሮ ስጀው ነው ማናገር ያለብኝ። ከማንነት ቀውስ በጌታ በኢየሱስም ነፃ መውጣት ይሁን። በጣም እኮ ቀውስ አለ። በጣም በቃ ማንረካ ሆነናል። በቃ ዘመኑ ራሱ በጣም ከባድ ሆናል። ያለንን ነገር ሁሉ ታጥቀን ለማሳየት በቃ ቆርጠናል። ምንም ይኖረን ትንሽ የተሻለች ነገር ካለችን በቃ እሷን ለማሳየት ቆርጠን ተነስተን በዚህ በኩል ሰልፊ ዋለ። ሰልፊ ታውቃላችሁ፣ ጥቂት አጋንንት አለበት። እንደዚህ እስኪናዞሩ ሌላ ሰው እኔ ሌሎች ከኛ እንደሚሻሉ በትህትና እንቁጠር። ሀምብል አዋጪ መንገድ አይደለም። አሁን ምነግራችሁ በጣም የጅል መንገድ ነው። አዋጪ መንገድ አይደለም። ብዙ ቻሌንጅ የሚያደርገን ነገር አለ። ግን በሁለት ማላ አይሆንማ። የሆነ እግዚአብሔርን ነገር ከፈለግን ያው የእውነት ከነካችሁ ደግሞ ይህንኑ መንገድ ነው የሚያስኬደን። አንዳንዱ ያራግፈዋል። እግዚአብሔር ችግር የለበትም አይደል? ማራገፍ ይችላል። ያንተባጠው ያ በጣም እንደ እኔ አይነት ገበሬ የለም ያለውን ኤልሳን ወስዶ እጅ አስታጣቢ ያደረገው ምናልባት ፕራውድ አድርጎ ይሆን? በገበሬነቱ የሆነ ነገር ተሰምቶት ይሆን? ከእኛ ቤተሰብ በላይ ገበሬ የለም፣ ከእኛ ቤተሰብ በላይ አራሽ የለም ብሎ ይሆን ወደ አስታጣቢነት ያመጣው? አንዳንድ ነገሮች እኛ ከምናስባቸው በላይ ነው። አንዳንዴ ማህፀኖችን ዘጋ ይላል መጽሐፍ ቅዱስ። ታውቃላችሁ ራሄል በጣም ቆንጆ ነበረች። ራሄል ነግሬያችሁ ልጨርስ። ራሄል ቆንጆ ነበረች። ሊያ ደግሞ አይነልም ነበረች። አይ ቲንክ ፕራውድ ሳታረግ አትቀርም። የተጻፈ ነገር የለም፣ በእኔ ግምት ነው። ቁንጅና መውለድ አይችልም። ሰው ቆንጆ ስለሆነ ብቻ አይወልድም። ያቺ የተናቀች አይነልም ነች የተባለችው ደግሞ በላይ በላይ ትወልዳለች። ሀና ጣውንት ነበረቻት። ባሏ በጣም ነው የሚወዳት። ያው የትረካ መጽሐፍ ስለሆነ ዲቴል የለውም። ዝም ብላችሁ ግን ለማየት ስትሞክሩ ለምን እግዚአብሔር ማህፀናቸውን ዘግቶ ነበር ይላል። ለምንድን ነው የሚዘጋው እግዚአብሔር? አንዳንዴ የሆነ ዲል ማድረግ የሚፈልገው ነገር ይኖራል ከኛ ጋር። አንዳንዶቹ ነገር መዘጋታቸው በዛ ውስጥ አይናችንን ከፍተ እንድና የሚፈልገው ነገር ይኖራል። አንዳንዴ ከእግዚአብሔር ከተቀበልን በኋላ መልሰን ለመስጠት የማይከብደን ደረጃ ላይ ስንመጣ የሆነ አንዳንዱ ነገር የሚያደርገው። ሁሉም ማለት አይደለም፣ የትህትና ጎዳናዎች አሉ። ካልጠፋ ፈረስ በአህያ ውርንጭላ ላይ ኢየሱስ ተቀምጦ ወደ ኢየሩሳሌም ለምን ይሄዳል? ስንት ፈረስ ሞልቶ፣ ስንት ሰረገላ ሞልቶ፣ ስንት ካልጠፋ ቦታ እንዴት በረት ይወለዳል? የቅባት መንገድ የትህትና መንገድ ነው። የቅባት መንገድ ሰውቶ የመምጣት መንገድ ነው። በኤልሳ እጅ ላይ ምናልባት ውሃ ማፍሰስ ነው። በክርስቶስ የነበረው ሀሳብ በእናንተ ዘንድ ደግሞ ይኑር ይላል። ከእግዚአብሔር ጋር መስተካከል እንደ መቀማት ሳይቆጠር በሰው መልክ በሰውም የባሪያ መልክ መሰለኝ። በዚህ ምክንያት አሌሉያ፣ ትሑቱን እግዚአብሔር አይጥልም፣ አይጥሎም። ትህትና ያው ብዙ ጊዜ እንሰበከ ውጭ አይደለም፣ እኔ በልቤ ትሑት ነኝ ነው የሚለው። መቅለስለስም አይደለም፣ በጣም ቆጥቦ ማብራትም አይደለም። ጮክ ብሎ አውርቶም ትሑት መሆን ይቻላል። አለባበስም አይደለም፣ ውጫዊ ነገርም አይደለም። የልብ ዝንባሌ ነው፣ ከእግዚአብሔር ጋር ያለ ነው። እግዚአብሔር ልባችንን ሲያው እንዴት ነው ያለ እኔ አገልጋይ የለም ብለን እናስባለን? ያለ እኔ ሰው የለም ብለን እናስብ? ሰው ለማውራት ይከብደናል።
ይሄ ትንትትና ከሌለ ነገ ቅባቱ ሲመጣ ነገ እግዚአብሔር ኃይል ሲገለጥ ማገልገል አይከብድም። እግዚአብሔር በቱታን ላይ ጸጋውን ያበዛል። ጸጋ ይበዛል፣ ኃይል ይበዛል። አምናለሁ እግዚአብሔርን። እነዚህን ጎዳናዎች እነዚህን መንገዶች ከሄድን በኋላ አንዳንዶቹ ነገሮች ከተራገፉ በኋላ እግዚአብሔር ለምድር ፈውስ የሚሆን እግዚአብሔር ታላላቅ ነገሮችን በእኛ ላይ ማድረግ ይጀምራል። ቆመን እንጸልያለን።